ሰላም የተከበራችሁ የራፋት ወይል መላድ ቤተሰቦች እንግዲህ ሰሞኑን ስለ ጠልሰም እየነገርኳችሁ ነው ጠልሰም በጣም ብዙ አንድምታ እንዳለው ባለፉት ቪዲዮዎቻችን ላይ በጣም በርካታ ቪዲዮ ሰርተናል በጠልሰም ላይ ብዙ አንድምታ እንዳለው ተነጋግረን ነበረ ሰሞኑን ግን በቀጥታ ከተለያዩ ምልክቶች ጋር በተያያዘ ስላለው አንድምታ ለማንሳት እየሞከርን ነው ዛሬ ደግሞ አሁን የምትመለከቱትን ጠልሰም አንድምታ ልነግራችሁ ነው የመጣሁት ይህ የምትመለከቱት ጠልሰም እንግዲህ ብዙዎቻችሁ የስነ ልቦና የትምህርት ዘርፍ ወይም የሳይኮሎጂ የትምህርት ዘርፍ አርማ መለያ እንደሆነ ነው የምታውቁት ሌሎቻችሁ ደግሞ ምናልባት ምዕራብያን የሰጡትን በአድ ትርጓሚ ሊሆን ይችላል የምታውቁት ምክንያቱም ኦንላይን ስትገቡ የምታያቸው አብዛኞቹ ነገሮች በተለይም ከአፍሪካ ታሪክና ስልጣንጋ የተያዙትን የተያዙት እንዳገሮች ነገር ጋር የማያያዝ ልማዱ አለ በዛ መልኩ እንግዲህ መጥፎ አንድ ምልክቶች አንዱ ይሄ ነው ግን ወደ ኢትዮጵያ ታሪክ ስንመለስ በጣም ብዙ አለው ይሄ የምትመለከቱት አርማ ግሪኮች ይህንን አርማ ሳይክ ይሉታል ወይም ደግሞ ስታዲ ኦፍ ሳይክ ይሉታል ምን ማለት ነው መንፈስ ሚል ትርጓሜ ነው በግሪኮቹ ያለው ወይም ደግሞ ማይንድ ስለዚህ የስነ ልቦና ሳይንስ ይህንን ትርጉም ሲጠቀምበት ስታዲ ኦፍ ማይንድ ወይም ደግሞ ስታዲ ኦፍ ሳይክ ከሚለው ትርጓሜ ጋር አያይዘው ነው ሳይኮሎጂው የሚጠቀምበት የባዮሎጂ የትምህርት ዘርፍ ላይ ስንሄድ እንግዲህ ውሃ ያለውን አቅም ለማመላከት የውሃን ፖቴንሻል ለማመላከት የባዮሎጂ የትምህርት ዘርፍ እንደ ምልክትነት ይጠቀመዋል ወደ ፊዚክስ የትምህርት ዘርፍ ስንሄድ ደግሞ ከኳንተም ሜካኒክስ ጋር አያይዘው ይጠቀሙበታል እንዲሁ አስትሮሎጂ ላይ ስንሄድ ደግሞ ከፕላኔቶች ጋር አያይዘው ይህንን ምልክት ይሄ የምትመለከቱትን ምልክት እንደ አርማ ይጠቀሙበታል ማለት ነው ወደ ኢትዮጵያ ስንመለስ ሁለት አንድምታ አለው የመጀመሪያው አንድምታ እንግዲህ መልካ ጊዮርጊስ ላይ መልካ ራጉዌ ሌሎችን በርካታ ጠልሰም ያላቸው መጽሐፎችን ስትመለከቱ ይህንን ምልክት ትመለከቱታላችሁ መፍትሄ ስራይ የመሳሰሉ ጸደብዳቤ መረበብተ ሰለሞን እንደዚህ እንደዚህ የመሳሰሉ ጥንታዊ መጽሐፎችን ስትመለከቱ ይሄ ምልክት አለ እንግዲህ የዘርፉ ሊቃውንት እንደሚያስረዱት አንድም ይሄ ምልክት የስላሴን ሶስትነትና አንድነት እንደሚያመላክት ይናገራሉ የዘርፉ ሊቃውንት ማለት ነው ስለዚህ የትሪኒቲን ኮንሰፕት አባቶቻችን ከሚገልጹባቸው ምልክቶች መካከል አንዱ ይሄ ነው ሌላኛው አንድምታው ደግሞ እንግዲህ የሰውን ልጅ አክቹዋላይዜሽን ይገልጹበታል ይሄ ማለት ምን ማለት ነው ስጋ ስጋ ነፍስና መንፈስ አንድ ላይ ራሳቸውን ባላንስ ማድረግ መቻላቸውን ወይም ደግሞ ሶስቱን ባላንስ ማድረግ እንደሚቻል የሚያስተምሩበት ትምህርት አለ ያንን ሀሳብም በተመሳሳይ ሁኔታ ይገልጻል ስለዚህ ሳይኮሎጂ ጀርመኖች ምልክት የሳይኮሎጂ አርማ ሲያደርጉት ከመሬት ተነስተው አደለም ከኛ በጣም በርካታ የስነ ልቦና ፍልሰፍናዎቹ እንደወሰዱ ይታወቃል ስለዚህ የሰልፍ አክላይዜሽን ትምህርትን ስናነሳ አንደኛው የምናነሳው ነገር ሶስቱን ነገሮች ኢድ ኢጎን እና ሱፐር ኢጎን ባላንስ በማረግ ሂደቱ ሰልፍ አክራይዜሽን እንደሚመጣ የምዕራቡ ዓለም ሳይንስ ያስተምራል በተመሳሳይ ሁኔታ ሀገረሰብ የሆነውን ስነ ልቦናም ደግሞ ስናጠና ስጋ አራት ባህሪያ ያለው አራቱ ባህሪያቶች የተለያየ አይነት ጸባዮች አሏቸው እርስ በርስ የማይስማሙ ጸባዮች አሏቸው ስለዚህ አንድ ሰው ጤነኛ ለመሆን የስጋን አራቱን ስጋ ባህርያት የሚባሉትን እነዛ ባህርያቶች ያሏቸውን ጸባዮች ማስማማትና ባላንስ ማድረግ መቻል አለበት የውሃ ባህሪ ከእሳት ባህሪ ጋር የእሳትን ጸባይ ከውሃ ጸባይ ጋር ማጣጣምና ባላንስ ማድረግ ያስፈልጋል ማለት ነው የአራቱንም ባህርያቶች ልክ እነዘው በተመሳሳይ ሁኔታ መንፈስ መንፈስ የራሱ ባህር ያለው ነፍስ የራሱ ባህር ያለው ነፍስ የራሱ የሆነ ባህር ያላት ወደ ሁለት ስናመጣቸው ንቃትና ትጋት ለሰው ልጅ ትሰጣለች which is determination እና consciousness ምንለው ንቃተ ህሊና ነገር ማለት ነው ስለዚህ ራስ የስጋ ባህሪያቶቻችንን ባላንስ ስናደርግ ነው ንቃትንም ትጋትንም የምናደርገው ነፍስ ማየል መቻል አለባት ልክ እንደዛው ደግሞ ሰብዊ የሆነ ኑሮ የሆነ ኑሮ ለመኖር ደግሞ ል እንደዛው መንፈስ ያስፈልገናል ከመንፈስ ጋር እያይዘ የምናነሳቸው ኢሞሽን የምንላቸውን ስሜት ግብረገብነት እንደዚህ የመሳሰሉትን ነገሮች ማዘን መደሰት የምንላቸውን ነገሮች ከዛ ጋር አያይዘ እናነሰዋለን ማለት ነው ስለዚህ ስጋ ነፍስ መንፈስ ሶስቱ ባህርያቶች ባላንስ አድርገው እያንዳንዳቸው የትሪኒቲ ኮንሰፕት ማለት ነው እያንዳንዳቸው በባህርያታቸው በሰውነታችን ውስጥ ይገለጻሉ ሶስቱ ደግሞ አንድ ላይ ሆነው ደግሞ ባላንስ ሆነው ደግሞ ሲመጡ ሰልፍ አክላይዜሽን ወይም ራስን ማብቃት ወደሚለው ደረጃ ይወስዱናል ማለት ነው ስለዚህ ይህንን ኮንሰፕት ከሚገልጹ ጠልሰሞች መካከል ኢትዮጵያ ጠልሰሞች መካከል አንዱ ይሄ ነው ማለት ነው ስለዚህ ከኢትዮጵያ ጋር ስናያይዘው አንድም የስላሴና የስላሴን ሶስትነትና አንድነት በሌላ አግባብ ደግሞ ስጋ ነፍስና መንፈስ የሚባሉትን ሶስት ባህርያቶች ስጋና ነፍስ ነፍስ ባህርያቶች አሉን የስጋ ባህርያቶች አሉን ወደ አእምሮ ስናመጣው ግን ከአእምሮ ስትራክቸር ጋር አገረሰብ የሆነውን የስነ ልቦና ሳይንስ ስናየው ስጋን ለብቻ ከፋፍሎ ያስቀምጠዋል ነፍስን ከፋፍሎ ያስቀምጠዋል መንፈስን ከፋፍሎ ያስቀምጠዋል የነፍስ ባህርያቶችን በደንብ ከፋፍሎ ያስቀምጣል የስጋ ባህርያቶችን በደንብ ከፋፍሎ ያስቀምጣል መንፈስ የሚባለው ደግሞ ነገር እንዴት በሰውነታችን በአእምሯችን ውስጥ እንደሚሰራ ብሬክ ዳውን አድርጎ በደንብ ያስቀምጠዋል እነዚህ ሶስት ነገሮች እንዴት እርስ በርስ እንደሚመጋገቡ ከስሜታችን ከአካላዊ ጤናችን ልቦና ጤናችን ከመንፈሳዊ ጤናችን አንጻር ኢቨን ባዮሎጂካል የሆኑ በሽታዎችን እንዴት እነዚህን ሶስት ነገሮች ባላንስ በማድረግ እና በማወቅ በመረዳት እንዴት ጤናማ የሆነ ህይወት መኖር እንደምንችል አካላዊ ጤናችንን መንፈሳዊ እና ስነ አእምሯዊ ጤናችንን እንዴት መጠበቅ እንደምንችል የሚያስረዳ አገረሰብ የሆነ እውቀትና ሳይንስ አለን ስለዚህ በዛ ሳይንስ ውስጥ ከሚዳሰሱ ወይም ከምንመለከታቸው ጠልሰሞችና ምልክቶች መካከል አንዱ ይሄ የምትመለከቱት ምልክት ነው ማለት ነው እንግዲህ ወደኋላ የራፋት ወይል ምዕላድ ወይም ራፋት ኢኒሽቲቭ ዩትዩብ ገጽ ላይ ስትገቡ አገረሰብ ስነ ልቦና ሳይንስ ምንድን ነው የሚያስተምረው በሚለው ጉዳይ ላይ የሰራሁትን ቪዲዮ ማግኘት ትችላላችሁ ወደኋላ መለስ ብላችሁ በዚህ ጉዳይ ላይ ያላችሁን አስተያየት ልታካፍሉኝ ወይም ያላችሁን እውቀት ልታካፍሉኝ ትችላላችሁ በዚህ ጠልሰም ላይ ወይም በዚህ ምልክት ላይ ተጨማሪ ጥያቄ ካላችሁ ብታደርሱኝ እንዲሁ ለመመለስ ሞክር ይሆናል ማለት ነው በቀጣይ ደግሞ ልክ እንደዚሁ ሌሎች ኢትዮጵያዊ የሆኑ ጠልሰሞችን ወይም ምልክቶችን አስተዋውቃችኋለሁኝ ደህና ቆዩኝ